በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ የተባረካችሁ እግዚአብሔር ልጆች እግዚአብሔር በጸጋው በመረቱ የደግፋችሁ የከለላችሁ በመስቀል በተሰቀለ ጊዜ ዳ በደላችንን ከፍሎ ለሞት ከፍሎ ደሙን ከፍሎ እኛን ከሞት እጅ ገዛን ጻድርጎ የተቀደሰ የተወደደ ህዝብ ያደረገን አደረጋችሁ ሁላችሁም እንደምን ቆያችሁ እግዚአብሔር በሰላም በጤና በህይወት ስለተጠበቀን ይህን ሰዓት ስለሰጠን አመሰግናለን። ሁለት በማሳሰቢያዎችን ነው አሁን ከተምቴ ፊት ማሳሰባችሁ። የመጀመሪያው መፍትሄ ሚዲያ የሚለው የወንድሜ ዘማሪ ታዲዮስ ግርማን የዩቲዩብ ቻናል ሰብስክራይብ እንድታደርጉለት መልእክቶቹም እንዲመጡ እንዲወደውል መልእክቱ እንድትጫኑ አንደኛው መልእክት ይሄ ነው። ሁለተኛ ይሄንንም እንደዚሁ የምትማሩበትን አጋፔ ኦርቶዶክስ ይሄን እንድታደርጉ የምትማሩባቸው ሐሳቦች ደግሞ እንድታካፍሉት በፍቅር ሐሳብ አሳውቃለሁ አሳስባለሁ። እግዚአብሔር ስለመታዘዛችሁ ስለፍቅራችሁ ቤታችሁን ኑሯችሁን ይባርክ። እንግዲህ ዛሬ የምንማረው ስለ ማረምረምና በማረምረም ህይወታችን ላይ እግዚአብሔር ስለሚሰማው ስሜት እንዴት መታረምም እንደሚገባን ነው የምንማረው። እንግዲህ ማረምረም በሌላ ቋንቋ ምስጋና ቢስ መሆን ማለት ነው። ሰው በተለያየ ምክንያት ያረምራል። ያው ዋናው ነገር ምንድነው? ማረምረም ምክንያት ቢስ መሆን ነው፣ ያለ ምክንያት መኖር ነው። ስሜታችንን ብቻ እንጂ ሁኔታና ለማስተዋል አብሮማም ያደርገናል። ሁለተኛ በራሳችን ላይ ያለን እምነት ደካማ ሲሆን የተጠቂነት ስነልቦና ሲኖርን ወድጊዜ እንደምንጠቃ እንደምንጎዳ ሰውም አምላክም እንደተወን እንድናስብ እንሆናለን። ይሄ የስነልቦና ቁስል የሚያመጣው ነው ማረምረም። ሶስተኛው ማረምረም ከልብ ክፋት የሚመጣ ነው። ሰው ልቡ ክፉ ሲሆን ቃሉ ትንሽ ከበድ ቢልም ግን እውነቱ ስለሆነ ነው የምናገረው። የልብ ክፋት ዝም ብሎ ሰዎች ምንም ነገር ቢደረግላቸው ከማመስገን ይልቅ የሚጎላቸውን እየቆጠሩ መማረር መውደድ የልብ አለመቀደስ የሚያመጣው ነው ማረምረም። እንግዲህ ብዙ ነው ምክንያቱ፣ እነዚህ ግን መሰረታዊና ዋና ነገሮች ናቸው። ያው አለማመስገን ነው ሰውንም አምላክንም። ብዙ ጊዜ በሰብናችን ውስጥ ከሰው ጋር ባለን ግንኙነት በቤተሰብ ውስጥ በጣም የሚያረምሩ ልጆች አሉ። እናት አባቶቻቸውን ሁሌ የሚወቅሱ እንደተጎዱ እንደተበደሉ የሚሰማቸው ጊዜ ቤተሰቦቻቸውን ኮምፕሌን የሚያረጉ አሉ። ዘመዶቻቸውን ትንሽ በኖሮሻል ያለ ዘመድ አለ የሚሉትን ሰው ሁሌ እሱ ሲያማርሩ እንደውም ጭራሽ እሱን ዝምድና አሽቀንጥረው ወርውረው የማይጠይቁት የሚጠሉት ጥሩ ኑሮ ስለኖረ ብቻ እንዲሁ በማረምረም ምንም አላረገልኝም በማለት ሰው ለራሱ ያላረገውን ነገር ከሰው የሚጠብቅ ሲሆን አግሮምራም ሆኖ በዚህ ምክንያት ማግሮምራም ይለምዳል። እና ከትንሽ ነገር ነው ማግሮምራም የሚጀምረው፣ ከትንሽ ነገር ነው። ለምሳሌ የሚቀዳልን የብርጭቆ ውሃ ትንሽ ጎደል ካለ የሚሰማን ስሜት ከዛ ነው የሚጀምረው። ይሄ ማግሮምራም አድጎ አድጎ ሰማይ ድረስ እግዚአብሔርን ጭምር በእግዚአብሔር ላይ ማማረርና ማግሮምራም ወደ መሆን ያድጋል። ይሄ ደግሞ የነፍስ ጥፋትና ጠላት ነው ማለት ነው። እንግዲህ ሰዎች በትንሽ ነገር ነው ኃጢአትን የሚለማመዱት፣ ምስጋናንም በዛው ልክ በትንሽ ነገር ይለማመዳሉ። በትንሽ ነገር በአንድ ብርጭቆ ሻይ ምስጋናን ሊለማመዱ ይችላሉ። ደግሞ እናጉረምርም ካሉ ሻዩ ቀጠነ ወይም ደግሞ ሻዩ ስኳር አነሰ ወይ በዛበት ብለው ሊያጉረምርሙ ይችላሉ። ሁለቱም ነገር እጃችን ላይ ስላለ ይሄኛውን መንገድ የማረምረሙን መንገድ ሳናቀው እንለምዳለን። በሁሉም ነገር ማለት ነው፣ በሁሉም ነገር በቃ ስንበላም እናጉረመርማለን፣ ሲጠጣም የሚያጉረመርም፣ ሲለብስ የሚያጉረመርም፣ በሁሉም ነገር ሰው አይደለም የሚመስለው። ምድር ላይ የሰው ሰው የሚባል ነገር እንደጠፋ በቃ መጽሐፍ ቅዱስ ላይ ያለውን ጥቅስ ከሁሉም ደስ የሚለው ጥቅስ እንዲህ አይነት አጉረምራሚ ሰው አቤቱ ደግ ሰው አልቋል የሚለው ነው። በቃ ሰው አለ ምድር ላይ የለም የሚል እሱ ለህልውናው ለራሱ ለማንነቱ ያልሰጠውን ዋጋ ከሰው የሚጠብቅ እና ምንድን ነው ዶክተር ምረት የሚባሉት የስነ ልቦና መምህር የተናገሩትን አንድ ነገር ላስታውሳችሁ። ሰዎች በህይወታችን ያላቸው ድርሻ ምንም ቢሆን 20% ነው ነው የሚለው። 80% የእኛ ድርሻ ነው፣ ህይወታችንን ለመለወጥ፣ ስለ ራሳችን ለማሰብ፣ ስለ ራሳችን ለመጨነቅ፣ ለራሳችን ቦታ ለመስጠት፣ ዋጋ ለመስጠት፣
80% ወይም 80 እጁ እኛ ነን 20% እሱንም በጣም ወዳጅ የምንለው ሰው ወይ እናት ወይ አባት እሱም 20% ለምን ራሳቸው በራሳቸው ጉዳይ ላይ በራሳቸው ጉዳይ ስለሚያተኩሩ ማለት 20% ነው ሰው ስለኛ የሚጨነቁ 80ውን እጅኛ ለራሳችን ብንጨነቅ ሰውም ሊያናገረው ምርም ምክንያቱም ከሰው ምን ተጠብቀው ነገር ያንሐል ላይሆን ይችላል እና በትንንሽ ነገሮች ማቆምን ጀምርና ሰማይ ድረስ የሚደርስ ኃጢአት ይሆናል ማለት ነው እንግዲህ ማገሮምብራን በእግዚአብሔር ቃል ከማገሮምረም ህዝብ ወይም ደግሞ ማገሮምረምን ከሚለምድ ህዝብ ትልልቁ የተወቀሱ እስራኤላውያን ናቸው እንደምታውቁት በዘሁልቅ መጽሐፍ ምዕራፍ 11 ቁጥር 1 ላይ ህዝቡ ክፉ ሆነው በእግዚአብሔር ላይ አገሮምረሙ ይላል ቀድም ከክፋት ጋር እንደሚገናኝ ማገሮምረም ተናገረ ያለው እና እግዚአብሔርን ክፉ ስለሆነ ልባቸው አጉረመረሙበት ይላል ክፉ ልብ በፍጹም ከቅዱሱና ከየዋህው ከቅኑ አምላክ ሐሳብ ጋር አይሄድም የሚያስበው በጣም የተለያየ ሐሳብ ይሆናል እና አንዳንዴኛ ስለ እግዚአብሔር የምናስበውና የሚሰማን ስሜት ልክ ነው ብለን ማመናችን ምን ያህል እብደት እንደሆነ የሚሰማን ያስፈልጋል ምን ያህል ክፉ እንደሆነ የኛ ልብ ህዝቡም ክፉ ሆነው በእግዚአብሔር ላይ አጉረመረሙ በእግዚአብሔር ላይ ማጉረምረም የመክፋት ውጤት ነው የሰው ልጅ ክፉ ክፉነቱ በልብ ውስጥ ስለሚበልጥ የክፉነቱ ሐሳብ ስላሸነፈው እግዚአብሔር ላይ ጎረመረመ ማለት ነው። በተቃራኒው ደግሞ እግዚአብሔርን የሚያመሰግኑ የምስጋና ሰዎች ደግሞ የልባቸውን ክፋት ያሸነፉ ሰዎች ናቸው። እንግዲህ እግዚአብሔር ላይ ማጉረምረም ምን ማለት ነው? አሁን ሰዎች እግዚአብሔር ላይ አጉረምርማሉ በተለያየ መንገድ ምን ማለት ነው? የመጀመሪያው እግዚአብሔር ከሰዎች አሳንሶ እንዳየው የሚሰማው ሲሆን ሰውየው ወይም ሴትየው በዚህ ስሜት ውስጥ ምንድነው የምናገኘው እግዚአብሔር አድሎ ያለበት ፍርድ ማያቅ አድርጎ ማመን ስለ እግዚአብሔር የተዛባ አመለካከት ይዞ ማመንን ያመጣል ማለት ነው እግዚአብሔር ግን ቅን ፈራጅ ነው አብርሃም በእግዚአብሔር ፊት ቆሞ በዘፍጥረት መጽሐፍ ምዕራፍ 18:5 ላይ ምንድነው ያለው የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን ሰው እግዚአብሔር በቅን እንደማይፈርድ ሲሰማው ይሄን ቃል ነው ማሰብ ያለበት የምድር ሁሉ ፈራጅ ለምድር ሁሉ በቅን የሚፈርድ የብዙ ሰዎችን ጩኸት የሰማ የብዙ ድሆችን ጩኸት ከጥንት ጀምሮ ብዙዎች ወደቁትን ያነሳ ረዳዬ ምንዱባን የሆነ አምላክ አይፈርድም ወይ እንደዚህ ታስባለህ ወይ ነው እና የመጀመሪያው ነገር ከሰው እኩል አይደለሁም ሰው እኔ ሰው በልጦኛል ከሰው አሳንሶ ነው ይሰራኝ ብሎ ማሰብ ማጉረምረም ነው የእግዚአብሔርን ቅዱስ ዓላማ አለማሰብ ነው እግዚአብሔር ለሁሉም የማሰብ የመምረጥ የመስራት የመትጋት በጎድልን አምኖ የመምረጥ ምርጫ ሰጥቷል በሰውየው ምርጫ ምክንያት ሰው አንዳንዴ በመንገዱ ሲሰናከል ጥፋቱን ወደ እግዚአብሔር ይያመጣ ከሰው በታቾኛል ብሎ የሚያ ከሚበልጡ ሰዎች ጋር የተወዳደረ ተስፋ የሚቆርጥና ራሱን ከእግዚአብሔር ጋር የሚያጋጭ ሰው ይሄ ማጉረምረም ይባላል እንዲህ አይነት ልምምድ ያላችሁ ሰዎች መቼም ንሳ ከሚገባ በትልቁ ኃጢአት አንዱ እግዚአብሔርን ያለ ባህሪው ማመን ነው ያለ ፍርዱ ያለ ስራው በእግዚአብሔር ላይ መፍረድ ነው እግዚአብሔር ማማት ነው ወይም ዳዊት እንዳለው እግዚአብሔር ኃይሉ ብዙ ሲሆን መዋሸት ነው እግዚአብሔር ላይ ስለዚህ የመጀመሪያው ስህተት ምንድነው ሰዎች የምንሳሳተው እግዚአብሔር ከሰው በታች አረገኝ ብለን ምናምነው እምነት ነው መስተካከል አለበት እግዚአብሔር ማንንም በማንንም ፊት በአድሎ ፈርዶ አያውቅ የምድር ሁሉ ፈራጅ በቀን የሚፈርድ አምላክ ነውና ሁለተኛው በእግዚአብሔር ጥሎኛል ብሎ ማመን ትቶኛል እና እግዚአብሔር በረድኤት የሚያኖር በፍቅር የሚሸከም አምላክ ነው እንደምናውቀው ሰዎችን ሁሉ ተሸክሞ ነው እስካሁን ድረስ እኛ ሁላችን በህይወት ያለነው ግን ይሄንን ትግስቱን ንቆ እግዚአብሔር እንደተው አርጎ ማመን ነው ማለት እኛን እንዴት አርጎ እንደተሸከመን አይኖቻችን ተከፍተው ብናይ እንደ ኢዮብ ነው ምንለው አሁን ግን እጆቼን ባፈለጭናለሁ ሁሉን ታደርግ ዘንድ ቻይ እንደሆን ሐሳብም የሚመረምረው የሚከለክለው እንደሌለ አሁን አውቃለሁ ብለን እናፍር ነበር በተናገረው ንግግር ዘዳግም 33:26 ላይ ምን ይላል ይሽሩን ሆይ
ወይም ያዕቆብዬ ሆይ በሰማያት ላይ ለረዴትህ በደመናም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ አምላክ ማንም የለህም ይላል። ረዴትህ ነው አንተ ይኖርከው በህይወት መተነፍሰው መትቆመው መትበላ መጠጣ መሰራው መትገማ መትወጣው እግዚአብሔር ረዴት ስለላከልህ ነው ጤና ስለሰጠ ህይወት ስለሰጠ መኖር ስለሰጠ መወለድ ስለሰጠ መፈጠር ስለሰጠ ነው። ስለዚህ አንተን ጥሎኛል ብለህ ማሰብ በአንተ ደረጃ አይደለም። ይሄም እንደዚህ ብሎ ማሰብ ያንተ ደረጃ አይደለም። የተጣለው ሰይጣን ነው እንደዚህ ማሰብ ያለበት። ተጥሏል ተብሎ የተነገረለት ሰይጣን ነው። በዮሐንስ 12 ላይ ተጻፈው ዘንዶም ተጣለ ነው የሚለው ወደቀ። እንደ ሰይጣን ማሰብና ማመን ነው እግዚአብሔር ጥሎኛል ብሎ ማሰብ። ይሄ ትልቅ ማጉረምረም ነው። እግዚአብሔር ጥሎኛል ብሎ የሚያስብ ሰው እግዚአብሔር ጥሎት ቢያይ ጥሩ ነበር፣ ይገባው ነበር መጣል ምን እንደሆነ። በፍጹም እንደዚህ እንዳታስቡ ቤተሰቦች። እንደዚህ የምታስቡም ሰዎች ካላችሁ ተንበርካችሁ እግዚአብሔርን ይቅርታ ጠይቁ። እግዚአብሔር ማንንም ጥሎ አያውቅም። አይደለም እግዚአብሔር እኛ እንኳን የወለድናቸው ልጆች ጥለን አናውቅም። ልጆቻቸውን ይዘን በስስት እያየናቸው ነው የምናሳድጋቸው። ራስን ቸር አድርገህ ራስሽን ቸር አድርገሽ ደግ አድርገሽ እግዚአብሔርን በተቃራኒ ጨካኝ አድርገሽ ማመን ልክ አይደለም። ይህ የማያድን እምነት ነው፣ አደገኛ እምነት ነው። ሰው የሚፈረደው በእምነቱ ነው። ስለዚህ እንዲህ አይነት ማጉረምረም ትልቅ ጉዳት ያመጣል፣ ከእግዚአብሔር ጋር ያቀያይማል። እና እግዚአብሔር ጥሎኛል ብሎ ማመን አንደኛው ማጉረምረም ነው። ሌላው እግዚአብሔር አይሰማኝም ብሎ ማመን ሶስተኛው ነገር። አይሰማኝም የሚሰማው እነከሌ ነው፣ እኔን አይሰማኝም ማለት እና ምንድን ነው በጣም ስሜታችን ሲጫንን ከእግዚአብሔር ጋር ጠብ ውስጥ መግባት የምንፈልግ እያመንነው ነው ብለን እናምናለን፣ ግን የምንጣላው ሰዎች አለን። ጠዋትና ማታ ከእግዚአብሔር ራስ ማንወድ ሰዎች፣ በሁሉም ነገር እሱን የምንወቅስ፣ ታክሲ ሲያመልጠን እግዚአብሔር የምናረኩት ምንል፣ እንቅፋት ሲመታን እግዚአብሔር የምናረኩት ምንል። አይን አለን፣ እያየን መራመድ አለብን። ቢያንስ የራሳችን ሸ መወጣት አለብን። ግን እግዚአብሔርን በሁሉም ነገር መውቀስ ሚቀናን ሰዎች እና በጸሎታችንም ጊዜ እግዚአብሔር አይሰማኝም ብለን ነው ምንጸልየው። ስለዚህ አንቀበልም። እምነታችን አይሰማኝም ስለሆነ መቀበል የለውም ጸሎት፣ መልስ የለውም ጸሎት። በዚህ ልክ እግዚአብሔር የማይሰማ ይመስለናል። ጆሮ የሰራ ጌታ የማይሰማ አድርገን እናምናለን። በጣም ብዙ ህዝብ፣ ምናልባት ከቁጥር የሚበዛው ህዝብ እግዚአብሔር አይሰማም ብሎ የሚያምን ህዝብ ነው። በዚህም ያክተመትማል። ችግር ሲገጥመው ሰው ጋር ይሄዳል፣ የሆነ መፍትሄ ፍለጋ ይሮጣል። ለምን ወደ አምላክ አትጸልይም ሲባል አይሰማኝም ይላል። ለእግዚአብሔር የተለየ መልክ፣ የተለየ አዲስ ትርክት ያመጣለታል። ሌላ የእግዚአብሔር ባህሪ ባልሆነ ነገር እግዚአብሔርን ለማስተዋወቅ ለትውልዱ ይሞክራል። ይህንኑ ቃል በልጆቻቸው ቤት የሚናገሩ ወላጆች አሉ። ስለዚህ ልጆቻቸው የማይሰማ አምላክ እንዳለ ነው ያመኑ የሚመጡት ማለት ነው። አትሳቱ ይላል ጳውሎስ፣ ሰው የዘራውን ያንኑ ደግሞ ያጭዳል። አይሰማኝም እያሉ የሚጸልዩ ሰዎች በፍጹም አይሰማቸውም እግዚአብሔር። እነሱ የሚጸልዩት ወደማይሰማ አምላክ እንጂ ወደሚሰማ አምላክ አይደለም። አምላካችን ደግሞ የሚሰማ አምላክ ነው። ዳዊት ስለ እግዚአብሔር ሰሚነት ሲናገር በመዝሙር 94:9 ላይ ጆሮን የተከለው አይሰማምን? አይንን የሰራውስ አያይምን? ይላል። ለሚያጉረመርሙ ሰዎች መልስ የሆነ ጥያቄ ነው የሚጠይቀን። ጆሮን የተከለ የእናንተን ጆሮ ሰሚ አድርጎ የተከለ ጌታ አይሰማም ወይ? ስለዚህ አይሰማም ብሎ ከማመን መጸለይ አይገባም። እንደውም ባለመጸለይ ይሻላል፣ ከንቱ ድካም ነው። አይሰማም ብሎ ማመን ደግሞ የእግዚአብሔርን ሰሚነት መካድ ነው። እግዚአብሔር ደግሞ ለሚታመኑት ነው ቅርብ፣ ለሚክዱት እንዴት ቀርብ ሊሆን ይችላል? ስለዚህ ማጉረምረም እግዚአብሔርን መካድ መሆኑን በደንብ እንዲገባን ያስፈልጋል። በደንብ እንዲገባን ልንስተካከል ይገባል። የሆነ ነገራችን እንዳልተስተካከል የሚሰማን ሰዎች ቤታችንና ኑሯችን እንዲስተካከል እምነታችን መስተካከል ያለበት፣ እምነታችን ቤታችን ውስጥ ያለው ማብሪያና ማጥፊያ እየሰራ መብራቱ ካልበራ ከትልቁ ኃይል ፓወር ጋር መብራታችን ተቋርጧል ማለት ነው። ስለዚህ መስተካከል ያለበት ፓወሩ መቀጠል ነው። ቤታችን ውስጥ አንዳንድ የሚጠፋና የሚበራ ነገር ካለ ምንድን ነው የሚጎለኝ? ምን ብዬ ነው እግዚአብሔርን የማምነው?
ብሎ ቶሎ ብሎ ከትልቁ አምላክ ጋር ያለውን የተበጠሰ ኬብል መቀጠል ያስፈልጋል። እና እግዚአብሔር ላይ ያለን የተዛባ እምነት ብዙ ነገራችንን አንቆ እንደሚዝብን እንድንረዳ ይገባል። እና እግዚአብሔር እንደማይሰማርቆ ማመን ነው ሌላው ማጉረምረም የሚባለው። ሌላው እግዚአብሔርን መክሰስ በብዙ ነገር እግዚአብሔርን መክሰስ እናቴን ወሰደብኝ፣ አባቴን ወሰደብኝ፣ አክስቴን ወሰደብኝ፣ ንብረቴን አጣው በተነብኝ፣ እንደዚህ አደረገብኝ። እግዚአብሔር አውዳሚ አምላክ እንደሆነ አድርጎ ማመን በሰው ሁሉ ፊት ሰው ሁሉ በሆነ መንገድ ውስጥ ህይወታችን ስትራመድ ያንን ህይወት የሚቃወሙ ሰዎች እግዚአብሔርን በዛ ህይወት መንገድ ውስጥ ወንጀለኛ ለማድረግ ይፈልጉ ሰዎች ደግሞ አሉ። እግዚአብሔርን እያመለኩ ለምሳሌ ሞት የሰው ሁሉ መንገድ ነው አይደል? አባቶቻችን የሄዱበት መንገድ ነው። ዋናው ጌታ ኢየሱስ የሄደበት መንገድ ነው። ሞቶ ተነስቷል። ስለዚህ ሰው በሰልፉ በተራው ወደ እግዚአብሔር መንግስት ይጠራል። ስጋው ይተኛል፣ መንፈሱ ነፍሱ ወደ ሰማይ ይሄዳል። ይህን እንደ ትልቅ ጥፋት እየቆጠሩ እከሌን ወሰደብኝ፣ እከሌን ቀማብኝ፣ እከሌን ነጠቀኝ እያሉ እግዚአብሔርን እንደው አላቀውም አላምነውም ብለው የካዱ ሁሉ አሉ። ይህ ማጉረምረም የሰውን ሁሉ መንገድ መቃወም። ለእኛ የተለየ ፌበር እንዲስ የተለየ ነገር እንዲሰራለን የምንፈልግ ሰዎች ሆነን እንገኛለን። ግን እንደዚህ አይነት ሰዎች ነን ወይ? እኛስ እንደምንፈልገው እንደምንጠይቀው ነን ወይ? እና የተለየ ነገር እንዲደረግልን እንፈልጋለን። ሳንነካ መኖር እንወዳለን። ሰውነታችንን እንረሳለን። በተለይ እግዚአብሔርን የምናምን ሰዎች ጤነኛ እምነት ከሌለን የሆነ ነገራችን ሲጎዳ እግዚአብሔርን ግልብጥ አድርገን ነው የምንክደው። እና በሁሉም ነገር በቃ ኑሮ አያያዝ አተንበት ኑሮ ሲወድቅ እግዚአብሔር እንዳከሰርን ይሰማናል። የሆነ ነገር በሽተኛስ በሽት ስንሆን እግዚአብሔር በሽታ እንደቀሰፈን ይሰማናል። ሁሉን ነገር እግዚአብሔር ላይ አላኮ መኖር ይሄ በልጅነታችን ልጆች ሆነን ይሄ አላካኪና ከሳሽ ነው ልታቀላችሁ። እንደዚህ አድርጎ እንደዚህ አድርጎ እንደዚህ አድርጎ እንደዚህ አድርጎ ሲል እናት ትሰማለች፣ አባት ትሰማ ላይ ይቆጣም ተው አይልም። የሚናገረውን ክሱን ይቀበላል፣ ኮምፕሌኑን ይቀበላል። የወንድሙ ላይ የሚያመጣውን ነገር ሲቀበል ይሄ ልጅ እንደዛ እያለ ያድግበትና ሰማይን ጭምር ይከሳል። ካደገ በኋላ ከሳሽ ይሆናል። ወቃሽ እግዚአብሔርን ላይ አጉረምራም የሆኑ ደግሞ እንደዚሁ ይገለጣልና ኑሮ ምስቅልቅል ይላል። እንዲህ አይነት ሰው ማለት ነው እና እግዚአብሔር አይከሰስም። እግዚአብሔር የማይከሰሰው ትክክል ስለሆነ ነው። እግዚአብሔር አይከሰስም። ተከሶ ያለ ማንም በፍርድ ሊረታው አይችልም። ማንም እግዚአብሔርን በፍርድ የረታው በክስ ያሸነፈውም ሰው የለም። ኃይለኛ ስለሆነ ሳይሆን ፍጹምና ጻድቅ ስለሆነ ነው። እግዚአብሔር እንኳን ሊፈርዱበት ብዙ ጻድቃን ብዙ ቅዱሳን አበው በፍርዱ ሲመኩበትና ተስፋ ሲያረጉት ይፈርድልኛ ብለው ሲያምኑት ነው የምናውቀው። ኢሳይያስ 26:8 ላይ ምን ይላል? አቤቱ በፍርድህ መንገድ ተስፋ አድርገናል ይላል እግዚአብሔር። ፈራጅ ስለሆንክ፣ ቅን ፈራጅ ስለሆንክ፣ ማትከሰስ ስለሆንክ፣ ጻድቅ ስለሆንክ ተስፋ እናደርግሃለን ይልና ስምህም መታሰቢያም የነፍሳችን ምኞት ነው ይላል። ሁሌ ስምህን ተስፋህን መታሰቢያን እያደረግን መኖር እንመኛለን፣ ምክንያቱም ያንተ ፍርድ ቅን ፍርድ ነውና ይላል። እግዚአብሔርን በሁሉም ነገር የሚከሱ ሰዎች ጻድቅ ፈራጅ እንደሆነ የዘነጉ ሰዎች ናቸው። እና ምንድን ነው ማጉረምረም? እግዚአብሔር ራስ ላይ ሆኖ ከእግዚአብሔር ራስ አለመውረድ ማለት ነው። እንደው ተሰብስበን መኖር አለብን። ቤተሰቦች የሚያጉረመርሙ ሰዎች መጨረሻ ላይ ሲጠፉ ነው የምናውቀው። የሚያሳዝነውን ነገር ነው የምነግራችሁ። የሚያጉረመርሙ ሰዎች ሲሳካላቸው፣ ስላጉረመረሙ ደግሞ ሲከናወኑ አላየንም። ይልቁንም እግዚአብሔር በሚያጉረመርሙ ሰዎች ሲጨክም ነው የምናየው። ምን ይላል መሰላችሁ? በቀድሞ በመጽሐፍ በመጀመሪያ በሙሴ መጽሐፍ በዘኍልቍ 11:1 ላይ ሕዝቡም ክፉ ሆነው በእግዚአብሔር ላይ አጉረመረሙ፣ እግዚአብሔርም ሰምቶ ተቆጣ፣ የእግዚአብሔርም እሳት በመካከላቸው ነደደች፣ የሰፈሩንም ዳር በላች ይላል። እግዚአብሔር እንዲቆጣ የሚያደርገው በእግዚአብሔር ላይ ማጉረምረም ነው። ስለዚህ መስተካከል አለብን። ከዛሬ ጀምሮ እግዚአብሔር እንዲያርጎኝ፣ እግዚአብሔር እንዲበድሎኝ፣ እንደ እግዚአብሔር ረስቶኝ፣ እግዚአብሔር የማይሰማኝ አምላክ ነው እንዲህ እያለን እግዚአብሔርን ምንከስና የምናጉረምርም ሰዎች ሰብሰብ ብለን መቀመጥ አለብን።
ምክንያቱም ትርፋችን መንደድ ነው በእግዚአብሔር ሰዓት። እግዚአብሔር ፍቅር ነው። ግን እንዲህ አይነቶቹን ሰዎች ግንና እንዲህ አይነቱን እምነትና ሐሳብ የእግዚአብሔር እሳት እንደምትበላው ነው የሚያሳየውና ሰው አግሩምራሚ ሲሆን ፍሬ ሳይሆን ገለባ ነው የሚሆነው። ገለባ ደግሞ እሳት ነው የሚበላው። እና እናፈራበታለን ብለን አንዳንድ ሰዎችን ስለወቀስናቸው ሊዘነግጡ ይችላሉ፣ ሊመለሱ ይችላሉ። ያለ ምክንያት እግዚአብሔርን የወቀስን ግን እግዚአብሔር ፊቱ ወደኛ እንደማይመለስ አድርገን እናስብ ሰዎች ሞኞች ነን። እግዚአብሔር በትክክለኛ መንገድ ልንፈልገው የሚገባ ሰውና እግዚአብሔር በፍቅር ነው መገናኘት ያለበት። እግዚአብሔር ፍቅር ነው። ሌላ ባህሪ ዘመድ የለብንም ወደሱ። እግዚአብሔር ፍቅር ነው። በቃ ፍቅር ነው። ክፍት በር ነው። የተዘረጋጅ ነው። የዋህ ልብ ነው እግዚአብሔር። ሌላ ነገር አይደለም። ስለዚህ ሰዎች ወደዛ መሄድ ያለባቸው በዚህ ልክ እንጂ ፊታቸውን አትቁረው ጨልመው መሄድ የለባቸውም። እግዚአብሔር ይወቅሳል እንዲህ አይነቶቹን ሰዎች። ለምንድን ነው ፊት የጠቆረው ብሎታል እኮ የአዳም ልጅ ቃየን። ለምንድን ነው ፊት የጠቆረው? መልካም ብታደርግ ፊት ይበራል ነበረ ማለት እያጉረመረመክ በፊቱ ብትቆም ወይም ብትቆሚ እግዚአብሔር የሚወቅስሽ መልካም ስላላርክሽ ነው የምታጉረመርሚው፣ ፊትሽ የጠቆረው ብሎ ነው የሚወቅስሽ እንጂ አይሰማም። እና በደስታ ነው በደስታና በሐሴት በፊቱ እንድንገባ ነው። በእግዚአብሔር ደስ እንዲለን ነው፣ ደስ ብሎን እንድናመልከው ነው፣ በሰላምና በእርጋታ እንድንከተለው ነው፣ እንድናዳምጠው ነው እግዚአብሔር ይሰራን እንጂ በኃይልና በማጉረምረም ልንሰለጥንበት አይደለም። እና ብዙ ነገር እንደተማንበት ተስፋ አድርጋለሁ። እግዚአብሔር ጸጋ ከሁላችን ጋር ይሁን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የዛሬው በዓል የቅዱስ ሚካኤል በረከት እንዲደርብን ክፋይንካችሁ ቤተሰቦቼ ሰላም ሆኑ፣ አገራችንን ሰላም ያርግልን።